እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ? የሺ ነኝ። ለማታቁኝ እንኳን በሰላም ወደ ቻናሌ መጣችሁ። ለነባር ተመልካቾቼ ደግሞ እንኳን ደህና ቆያችሁኝ እያልኩኝ ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ። እሱም ይሄን እንደዚህ የሚያምርና የሚጣፍጥ ፒዛ እንዴት በቀላሉ ቤቴ ውስጥ እንዴት እንዳዘጋጀሁት ነው ማሳያችሁ። በጣም ነው የሚጣፍጠው፣ በጣም ነው ደስ የሚለው። ይሄን ከቀመሳችሁ ሁለተኛ እውነት ፒዛ ገዝታችሁ አትበሉም ከውጪ። በጣም ደስ የሚል በጣም የሚጣፍጥና ጤናማ የሆነ በራሳችን እጅ የተሰራ ምን እንደጨመርንበት የምናውቀው አይነት ማለት ነው። ይሄው እንግዲህ እንደምታዩት አሁን ፒዛዬን እዚህ ጋር ላቦካው ነው ሊጡን። ዱቄት አለኝ፣ እርሾ አለኝ፣ ስኳር፣ ዘይትና ጨው አርጌ ውሃ አለኝ። አቦካዋለሁ ማለት ነው። ምን ስንት እንደተጠቀምኩኝ ደግሞ ከስር እጽፍላችኋለሁ ማለት ነው። መጀመሪያ ላይ እንደምታዩት እርሾዬን አንድ ማንኪያ እርሾና የሞቀ ውሃ ስኳር አርጌ በደንብ በጠብጠዋለሁ ማለት ነው። ይሄው እንግዲህ እንደምታዩት እዚህ ጋር መቀላቀል ጀምሬያለሁ። 3 ካፕ ዱቄት እጠቀማለሁ። ውሃና ዘይት አለኝ። እሱን እየጨመርኩኝ የተበጠበጠ እርሾ ላይ ጨምሬ አቦካቸዋለሁ ማለት ነው አንድ ላይ። እንግዲህ አሁን ተቦክቶ አልቋል። ስለዚህ ከ30 እስከ 45 ደቂቃ በላስቲክ በደንብ ሸፍኜ ቁጭ አድርገዋለሁ። በደንብ እስከሚቦካልኝ ኩፍ እንዲል ማለት ነው። ይሄው እዚህ ጋር እንደምታዩት ደግሞ ለሶስ የሚያስፈልጉኝን ነገሮች አዘጋጅቻለሁ። ኦሪጋኖ አለኝ፣ ቤዚል አለኝ፣ ቲማቲም የተፈጨ ሶስ አለኝ። ከዛ ብላክ ፔፐር፣ ጨውና ዘይት እሱን እዚህ ድስት ውስጥ አንድ ላይ ቀላቅዬ እሳት ላይ እጠዳለሁ ማለት ነው። የሚያስፈልገኝን ያክል ነው የምጠቀመው። ለአንድ 5 ደቂቃ እሳት ላይ አንተከትከዋለሁ። እዚህ ጋር ደግሞ ሊጤ ኩፍ ብሏል። ሶሱ እስከሚዘጋጅ እስከዛ የፒዛዬን ቂጣ አዘጋጃለሁ ማለት ነው። ስለዚህ እዚህ ጋር ዱቄት ነስንሽ ያለው መሬቱ ላይ ማዘጋጅበት ቦታ ላይ ማለት ነው። ስለዚህ ፒዛዬን በፒዛ በመዳመጫ በደንብ አርጌ ክብ እንዲሆንልኝ አርጌ አስተካክለዋለሁ ማለት ነው። ለምን ምሰራበት እቃ ክብ ስለሆነ።
የፒዛውን ቂጣ ሊጥ እንደዚህ ካዘጋጀው በኋላ ሶሱን እቀባዋለሁ ማለት ነው። ሶሱ ቅመም ከበዛበት ይጠቁራልና ስለዚህ የምፈልገውን ያክል ነው የምጠቀመው። በጣም ብዙም አልፈልግም፣ የሚበቃኝን ያክል እዚህ ጋር ቀባዋለሁ ማለት ነው። ከዛ ሞzzarella ቺዝ አለ እሱን ጨምርበታለሁ። ቺዙን ከጨረስኩ በኋላ ከ25 እስከ 30 ደቂቃ ኦቨን አስገባዋለሁ ማለት ነው። ይሄው አሁን እንደምታዩት ፒዛዬ እንደዚህ አምሮ በስሎ ወጥቷል። ስለዚህ አሁን እንደምፈልግ አድርጌ ቆራርጥና እንበላዋለን ማለት ነው። በጣም ቸኩለናል ለመብላት። እንግዲህ ፒዛ ይሄን ይመስላል መጨረሻው። ስለዚህ ከኔ ጋር ስለቆያችሁ አመሰግናለሁ። ፒዛን ከወደዳችሁ ሼር፣ ኮሜንት፣ ሰብስክራይብ አድርጉ። በሰላም ቆዩ።